የዘገባ ምንጫችን ፍትህ መጽሔት ነው። ትግራይ ላይ የተጋረጠው የመበታተን አደጋ በፍትህ ህወሓትና ዴፓ አደብ ገዝታችሁ አደብ አስገዙ ባንደርጋቸው አሰገድ። የህወሓትና የዴፓ ስራ አስፈጻሚ ኮሚቴዎች በሐምሌ 2ና 4 ቀን 2011 ዓ ም በመግለጫዎች ተመላለሱ። መግለጫዎቹ ከሁለት ረዥም የፖለቲካ የመንግሥትና የህዝብ አመራር ታሪክ ካላቸው ድርጅቶች መሰጠት የማይገባቸው ነበሩ። በተለይም በዛሬቱ እነሱ ራሳቸው አመራሩን በያዙበት ውስብስብ የኢትዮጵያ ሁኔታ ውስጥ በይፋ ሊሰጡ ቀርቶ ሊታሰቡም አይገባም ነበር። እናንተ የኢህአዴግ አባል ድርጅቶችና የኢትዮጵያ የፖለቲካ ተዋናዮች ከታሪካችንም ጭምር ተምራችሁና አደብ ገዝታችሁ ህዝብንም በተለይም ወጣቱን አደብ እያስገዛችሁ እስካልተራመዳችሁ ድረስ አገሪቱንና ህዝቦቿን መጪው ወደማይታወቅ አዘግት እየወሰዳችሁ እንደሆነ ለታስተውሉና ለተገነዘቡ ይገባቸዋል። የፖለቲካ ድርጅቶችና ተዋናዮች ወደ ግጭት የሚያመሩት በቅድሚያ በሆነ ባልሆነውና በእውነታና በአሰት እየተወነጃጀሉና እየተካረሩ ሲቃ ከተያዙ በኋላ ነው። ለዚህም ሩቅ መሄድ አያስፈልግም። የራሳችን የፖለቲካ ታሪክ ከመግለጫዎቹ መወራወር ወደ ግጭት ባመሩ ምሳሌዎች የተሞላ ነው። አቤቱ ኢያሱ ሰለሙ የተባለው እስከዛሬም ያከራክራል። አቤቱ ኢያሱ ከቱርክ ተወዳጁ የተባለውም እንደዚሁ። ይሁንና የሰገሌ ጦርነት ተከተለ፣ ብዙ ሺህ ህዝብ አለቀ፣ ብዙ ሺህ አካል ጎደለ ሆነ። አጼ ኃይለ ሥላሴ ቢሊዮን ዶላር በውጭ አስቀምጠው የተባለውም እስከዛሬ መረጃ አልባ ነው። ይሁንና ከ44ና ከ58 ዓመታት በኋላ መኳንንቶቻቸውና ባለሥልጣኖቻቸው የፍርድን ከፍታ ሳያዩ ከአንዴም ሁለቴ በታሰሩበት በግፍ ተረሸኑ። ንጉሠ ነገሥቱም ታፍነው ተገደሉ። የአብዮቱ ዘመን ድርጅቶችና ተዋናዮች በሆነ ባልሆነውና በእውነታውና በሐሰት እየተወነጃጀሉና እየተካረሩ ሲቃ ከተያዙ በኋላ የነጭ ወይም የቀይ ሽብር ሰለባ ሆኑ። ሌሎችም የሻቢያ፣ ህወሓት፣ ኢህአፓ፣ ኦነግ በየድርጅታቸው ውስጥ በሆነ ባልሆነውና በእውነትና በሐሰት የገዛ አባሎቻቸውን እየወነጀሉ ረሸኑ። የተመለከቱት ጉዳዮች የፖለቲካና ማኅበራዊ መዘዝ እስከ ዛሬም አልደረቀ። በዛሬቱ ኢትዮጵያ ዳግም በሲቃ ተያይዞ ሌላ የግጭት ዙርን መጋበዝ ከፖለቲካ ታሪካችን አለመማር ብቻ አይደለም፣ ንጹሕ የፖለቲካ እብደት ነው። ወይም ኢትዮጵያን ሌላዋ የመንና ሊቢያ ለማድረግ ወስኖ የመነሳት ያህል ነው። የፖለቲካ ግጭትን ሜዳ ጠርጎና አመቻችቶ የሚደለድለው የፖለቲካ ቋንቋ ንስሐን ወደ ክስ፣ ትንተናን ወደ ፕሮፓጋንዳ፣ እውነታን ወደ ሐሰት እየተለወጠ መነዛት ሲጀምር እንደሆነ የፖለቲካ ተመራማሪዎች ያስተምራሉ። ሌሎችም እንደሚሉት ፖለቲከኞች የሸቀጥ አስተዋቂን ወይም ሴልስማን ዘይቤ ከመጠቀም አባዜ ውስጥ ሲገቡ ነው የፖለቲካ ሜዳ ለግጭት ፖለቲካ እየተጠረገ የሚመቻቸው። የህወሓትንና የአዴፓን እንዲሁም የሌሎችን የኢትዮጵያ የፖለቲካ ተዋናዮች የፖለቲካ ቋንቋ ምንነት መመርመር፣ ማስተዋወቅና ማስተማር የቋንቋ ሊቃውንቱ ፈንታ ነው። ኢትዮጵያ መጪው ወደማይታወቅ አዘግት እየወሰዳት ካለው የይዋጣልን ፖለቲካ ማዳንና ማትረፍ ግን ለእያንዳንዱ ኢትዮጵያዊ የህልውና ጥያቄ ነው። እናንተ የኢህአዴግ አባል ድርጅቶችና የኢትዮጵያ የፖለቲካ ተዋናዮች ተመርጣችሁም ይሁን ሳትመረጡ የኢትዮጵያን መጻኢ ዕድል እየወሰናችሁ ነው። ኢትዮጵያ መጪው ወደማይታወቅ አዘግት እንድትወስዱ የተሰጣችሁ ሥልጣን ግን የለም። የዛሬ ወጣቶችም አባቶች ሕይወታቸውን ከፍለው ያቆዩለትን አገሩን አተራምሶና ከፋፍሎ ለልጆቹ የማውረስ መብት የለውም። ከናባባሉ መፍትሄ የሌለው ችግር ችግር አይደለም ይባላል። ይክበድም ይቅለልም ይዋልም ይደርም መፍትሄ አለው ለማለት ነው። የእናንተ ነገ ተሳስተን ነበር ከተደገሰው ሰቆቃ አያድንም። ለማንኛውም የፖለቲካ ጥያቄ ያጭር፣ የመካከለኛና የረዥም ጊዜ የፖለቲካ መፍትሄ አለ። ለፖለቲካ ጥያቄዎች ተወያይታችሁና ተደራድራችሁ የፖለቲካ መፍትሄዎችን የመሻት ኃላፊነትና ግዴታ አለባችሁ።